እግዚአብሔር የተባረከ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ያድናል። ኢየሱስ የዘላለም አምላክ ነው። በእውነት እኔ ወገኖቼ በጌታ አላፈርኩኝም። ኢየሱስ ያድናል። ስሙ ኃይል አለው። አትጠራጠሩት። እዚህ ቤት መታችሁ እግዚአብሔር ይፈውሳል። በእውነት እግዚአብሔርን ካመናችሁ እግዚአብሔር የሚሰራ አምላክ ነው። እኔ በእውነት ነው የምላችሁ እቺን እህቴን ሳምንት ሙሉ 250 የሚወስድ መድኃኒት መርፌ ነው የምትወጋው። ሰርቪስ አለ። አላምናለችኝ። ነቢይ እስራኤል ጋር ልውሰድሽ፣ ትፈወሻለሽ፣ አንቺን እንዲህ ሰውነትሽን አሳስሮ ያዘሽ አጋንንት ነው ብላት፣ አልሰማ አለችኝ። ግን ብር ብዙ ብር ነው ያወጣሁት ለሕክምና ማለት ነው። መጨረሻ ላይ ኤምአርአይ ውዳሴ ሆስፒታል ወስጄ ያሳክሚያት፣ በሪፈር ነው ጀሞን ያሳከምኳት። ከዛን ሪፈር ጻፈልኝና ውዳሴ ሆስፒታል ሂጅና ኤምአርአይ ትታይ አለኝ። ጌታ ሆይ እያልኩኝ ጠዋት ማታ አለቅሳለሁ። እንቅልፍ ደግሞ አልችልም። እሷ ሌሊቱን ሙሉ ስትጨነቅ እኔ እተኛለሁኝ። መጨረሻ ላይ ለምን አታምኝም እያልኩ እየተበሳጨው፣ በእግዚአብሔር ለምን አታምኝም፣ እግዚአብሔር እኮ ይፈውሳል እያልኩ እናደድባታለሁኝ። ለምን አጋንንት ነው የሰው ልጅን የሚያስረው እንጂ እግዚአብሔር አያስርም። በዚህ አምናለሁኝ። ለምን አታምኝም እያልኩ ስናገራት በጣም አስጨነቀችኝ። ሌሊት 11 ሰዓት ድረሱ ተባልን። ውዳሴ ሆስፒታል ስንሄድ ታክሲ የለም። የላዳ ታክሲ እንትን ስልክ ያስኩኝና ሌሊት 11 ሰዓት ጠርቼው ከቦሌ ነው ወደ ጀሞ የመጣው። ደርሶ መልስ ከፍየው ኤምአርአይ ታየች። መጣሁኝ። ጌታ ሆይ ለምን እያልኩኝ በእግዚአብሔር ፊት እያለቀስኩኝ፣ ውጤቱን ደግሞ በማግስቱ አለ። በጣም ህመሙ እየባሰባት በቀን በቀን መርፌውን ስትወስድ ሰላም ትሆናለች፣ መርፌውን ካልወሰደች ሰላም የለም። ይሄ ጉቦ የሚፈልግ መንፈስ ነው ብዬ በጣም እናደር ነበረ። እና እስራኤል ቸርች ደሟ ይቀዳ ተብሎ ዶክተሩ 1 ሊትር ደም ስትቀዳ አይቼ በጣም በእግዚአብሔር ፊት አለቅስ ነበር። ዶክተሩ እያለ ማለት ነው። ይሄን ያህል ደም እንዴት ትወሰዳለች እያልኩኝ። ትላንት ደግሞ ቀጠሮ ነበራት። እኔ የዛን የሆኑም ደሟ እንደተወሰደ አሁን ሪፈር ለእግዚአብሔር ነው ብዬ ወደዚህ በረዶ ሰርታለች መላ ሰውነቷ። በቃ ልትሞትብኝ ነው። በቃ ጌታ ወይ እመኚ በነፍስ ላይ እያለች እመኚ እስራኤል ቸርች ልውሰድሽ ስላት እሺ አለች። ለምን በሽታው የምትፈወሽ አይደለም፣ በየሳምንቱ ደም ይቀዳል። ወገብሽ ላይ የማይፈለግ ደም እያመነጨ ነው ያለው። ለዛ በየሳምንቱ 1 ሊትር ደም ትቀጃለች ተባለች። ጌታ ሆይ አልኩኝና አሁንስ አታምኝም እንሂድ ስላት እሺ አለችኝ። በላዳ ይዣት መጣሁኝ። እዚህ ጌስታውስ እንግባ አልኳት። ከዛን ጌስታውስ ገባን። የሆነ ጠይም ልጅ ጸለየላት። እዛ ጌስታውስ ላይ የሚሰራ ነው። ወዲያው እንዲህ መራመድ እንዲህ ማትችል ቀስ እያለች እንዲህ በቃ ሽፍፍ እያለች ተሰባብራ መርፌውን ስትወጋ ነው ሰላም የምትሆነው። ከዛን ጌስታውስ እንደገባች ያ ልጅ እጁን ጭኖ ጸለየላት፣ ሰላም ሆነች። ተራችን ሲደርስ ነቢይ እስራኤል ጋር ገባን። ነቢይ እስራኤልም ጸለየላት። ከዛ ወዲህ ሰላም ናት። እግዚአብሔር ይመስገን። ያው ትላንትና የትላንት ሳምንት እንደዚህ አልነበረችም። በቃ ሰባብሮ አስቀምጧታል አጋንንት። ግን እዛ ጌስታውስ ከገባን ጊዜና ሰዓት ጀምሮ ሰላም ናት። የሰላም አምላክ እግዚአብሔር ሰላም አብዝቶላታል። እግዚአብሔር ይመስገን። እግዚአብሔርን ባርኩልኝ። እንግዲህ ደግሞ የራሴን አንድ ነገር የጎደለብኝ ስላለ ነው ያልመሰከርኩት። ከአርባ ምንጭ ነው የመጣሁት። ባለቤቴ 305ቷንም ቀን መጠጥ የሚጠጣ ሰው ነው። 365 ቀን ነው አይደል በአመት ያለው መጠጥ ይጠጣል። እና መድረክ ላይ አጠገቤ እያለ ውሃ፣ እውነቴን ነው የምላችሁ፣ አትጠራጠሩት እግዚአብሔርን። ውሃ ሃይላንድ ውሃ እንዲህ እኛ እያስተናገድን ያለ ነው። እግዚአብሔር እግዚአብሔር ነው። ባለቤቴ ምን ብየዋለሁ? በዚህ ኮንፍራንስ ካልተመለስ እንለያያለን ብየዋለሁኝ። በቃ የሀርድ ቃል ነው የተናገርኩት። እና ያንን እንትን መጣ፣ ማንም ሳይጠራው እኔም አልጠራሁትም። ኮንፍራንሱ ላይ ስራ ስላለ ያው ስራው ላይ ነው ያለሁት። ከዛም መጣና እንዲህ መጥቶ አቀፈኝ። ደስ ነው ያለኝ። ከዛን ቀን ወዲህ እውነቴን ነው የምላችሁ መጠጥ ጠጥቶ አያውቅም። ኢየሱስ ያድናል።
የሚባል በቃ በከተማው ላይ ያለውን ገንዘብ እንዲሰው አጅቦ ነው በየሆቴሉ የሚጠጣው። ነገር ግን እግዚአብሔር አምላክ ቀን አለው ለሁሉ። በእውነት ወገኖቼ እግዚአብሔር ቀን አለው። የሆነ የዘገየባችሁ ነገር ላይ እግዚአብሔር ይመጣል በራሱ ጊዜ። ኢየሱስ ያድናል። ይሄን ላችሁ ተባረኩ። ነብይ እስራኤል እግዚአብሔር ይባርክ። ተባረክ።